በሰቆጣ ከተማ በጊዜያዊ መጠለያ ጣቢያ የነበሩ ተፈናቃዮች ወደ ወረዳቸው ቢመለሱም በስምምነቱ መሰረት አሁን ነጻ ያልወጡ ቀበሌዎች መኖራቸውን የዋግምራ ብሔረሰብ አስተዳደር ምክር ቤት ገለጸ። የዋግምራ ብሔረሰብ አስተዳደር ምክር ቤት አራተኛ ዙር 10ኛ ዓመት 25ኛ መደበኛ ጉባኤውን አካሂዷል። ሰለሞን ደሴ ተጨማሪ ዘገባ አለው። የዋግምራ ብሔረሰብ አስተዳደር ምክር ቤት አራተኛ ዙር 10ኛ ዓመት 25ኛ መደበኛ ጉባኤውን መክሯል። የዋግ አካባቢ በሰሜኑ ጦርነት ከፍተኛ የሆነ ውድመት የደረሰበት አካባቢ እንደመሆኑ ትኩረት ተሰጥቶ የመልሶ ማቋቋም ስራው እየተሰራ እንዳልሆነ የምክር ቤት አባላቶቹ አንስተዋል። የምክር ቤት አባሎቹ በአካባቢው ላይ የሚስተዋሉ የመሰረተ ልማት ችግር ሰፊ መሆኑን ገልጸዋል። ባለፉትም እያቀረብን ያልተፈቱ አሁንም ከፍተኛ ችግር የገጠሙን በጦርነቱ ምክንያት የቆዩ ቢቆዩም አሁን በባሰ መልኩ እየቀጠለ ያሉ አንደኛው የተከዜ ድልድይ ነው። የተከዜ ድልድይ አሁን በጣም በከፍተኛ ደረጃ ከአራት ዓመት ሙሉ ከብሔረሰቡ ከዞኑ ወረዳው ሙሉ ህዝቡ ተነጥሎ እስካሁን ጊዜ የተቀመጠ ህዝብ ነው። በጦርነቱ ሰፊ የሆነ ውድመትና ኪሳራ የደረሰበት ነው። ኢኮኖሚካሊም በከፍተኛ መንገድ የተጎዳ ነው። ስለዚህ ከዚህ አኳያ የመልሶ መቋቋመትና የልማት ጥያቄዎች አሉት። ይህን መሰረት አድርጎ ጉባኤው በአጽንኦት እየመከረ ያለው የልማት ተጠቃሚነትና የመልካም አስተዳደር ችግሮች ፈቱ በሚል አርሶ አደሩ በቂ የእርሻ ዝግጅት አድርጎ ማጠናቀቁን የገለጹት የምክር ቤት አባላቶቹ የሰው ሰራሽ ማዳበሪያ እጥረት በመኖሩ ምክንያት የእርሻ ስራ ላይ መስተጓጎል እየፈጠረ ነው ብለዋል። ምርት ማሳደጊያ ግብዓት አኳያ የሰው ሰራሽ ማዳበሪያ አቅርቦት በከፍተኛ መንገድ ፍላጎት ጨምሯል። ስለዚህ አርሶ አደሩ የማዳበሪያን ጠቀሜታ በተገቢ መንገድ ተረድቶ በቂ የሆነ ዝግጅት አድርጎ ቅድመ ክፍያውንም ከፍሎ ኩፖን ቆርጦ በመጠባበቅ ላይ ነው የሚገኘው። በመሰረቱ ግን በክልል ደረጃ ባለው ጥረት ምክንያት በወቅቱ እየደረሰለት አይደለም። ምርጥ ዘር፣ መዳበሪያ፣ እርዳታ፣ የተለያየ ቤት ቁሳቁስ ማቅረብ አለበት። ካልሆነ ግን ይህ ህዝብ ሁለት ዓመት ሶስት ዓመት ተፈናቅሎ በበላይ የነበረ ህዝብ እስከሆነ ድረስ አሁንም እያረሰ ባለማረስ ምክንያት በየወረዳው ተጠሉ ያለ ህዝብ እስከሆነ ድረስ ወደ ቀበሌ ገብቶ ይህን ስራ እንዲሰራ መንግስት ምቹ ሁኔታ መፍጠር አለበት። የዋግምራ ብሔረሰብ አስተዳደር ዋና አፈ ጉባኤ የተከበሩ ወይዘሮ ፋንታይቱ ካሴ በሰቆጣ ከተማ በጊዜያዊ መጠለያ ጣቢያ የነበሩ ተፈናቃዮች ወደ ወረዳቸው ቢመለሱም በስምምነቱ መሰረት የሁለት ወረዳ ሁሉም ቀበሌ ነጻ አልወጡም ብለዋል። በሰላም ስምምነቱ መሰረት የሁለት ወረዳዎች ሁሉንም ቀበሌዎች ነጻ ከማውጣት አንጻር በርካታ ችግሮች ይስተዋላሉ። በአደርገሌ፣ በጣግጂ፣ በኮረም፣ በወፍላና በጋታ ወረዳዎች አሁን ድረስ በጠላት ቀጠና ስር ያሉ ቀበሌዎች መኖራቸውን በመስክ ምልከታችንን አረጋግጠናል። የቀረበለትን የሰላም አማራጭ ወደ ጎን በመተው የህዝባችንን እንግልትና ስቃይ እያራዘመ ያለውንና ጥያቄን በኃይልና በትርምስ ማስከበር አለብን ያለውን ጽንፈኛ ቡድን አስተዳደር ምክር ቤቱ የእስካሁኑ አካሄድ ብቻውን በቂ ያለመሆኑን አምኖ ከሚመለከታቸው አካላት ጋር በመነጋገር የህግ ማስከበር ስራ መስራት እንዳለበት ምክር ቤቱ በአጽንኦት ያሳስባል። አፈ ጉባኤዋ ከ30 ዓመታት በላይ የማንነት ጥያቄ ህጋዊ ምላሽ እንዲያገኙና ተፈናቅሎ የነበሩ ወገኖች ሰብአዊ ድጋፍ እንዲያገኙ ምክር ቤቱ አጽንኦት ሰጥቶ ይጠይቃል ብለዋል። የማንነት ጥያቄ የአስተዳደራዊ ወሰን ጉዳዮች ህጋዊ መሰረት ኖሯቸው በአጭር ጊዜ መፈታት ይኖርባቸዋል። ከመፈናቀል ወደ ቀያቸው የተመለሱትም ይሁን ሳይፈናቀሉ በቀያቸው በረሃብ አለንጋ ሲገረፉ የቆየ የህብረተሰብ ክፍላችን ተገቢውን ሰብአዊ ድጋፍ እየቀረበለት አይደለም። የብሔረሰብ አስተዳደራችን ህዝብ የቆዩ ጥያቄዎች ባሉ ጸጋዎች የመልማት እና ፍትሃዊ የልማት ጥያቄዎች በተገቢ መንገድ ምላሽ እየተሰጣቸው አይደለም። የብሔረሰብ አስተዳደራችን ብሎም የክልላችን ዘላቂ ሰላምና እድገት ለማረጋገጥ የተከበራቸው የምክር ቤት አባላት አጽንኦት ሰጥቶ ሊመክርበት ይገባል።